ሳቤላ ደራሲ ሚስስ ሄነሪ ውድ ተርጓሚ ኃይለ ሥላሴ ማህሪ ተራኪ ዮሐንስ የዝና ሲሳይ ቻናሉን ሰብስክራይብ በማድረግ መጽሐፍትን በትረካ ያንብቡ። ክፍል 7 ለሚስተርና ለሚስስ ካርላይል ጋብቻ ደስታቸውን ለመግለጽ የአካባቢው ታላላቅ ሰዎች እንደየአቅማቸውና እንደደረጃቸው በተለያዩ ሰረገላዎች እየሆኑ በልዩ ልዩ የክብር ልብሶች አጊጠው ጌጠኛ ልብስ በለበሱ አሽከሮች እየታጀቡ ኢስትሊን መግባት ጀመሩ። ሚስተር ካርላይል መኖሪያውን ኢስትሊን ቢያደርግም መቤት ሳቤላ ቬንን ባያገባ ኖሮ እነዚያ ሁሉ መኳንንትና ወይዛዝርት ይህን ያህል ክብር ሰጥተው እሱን ጥየቃ ብለው እንደዚህ በብዛት አይንጋጉለትም ነበር። ደስታቸውን ለመግለጽ ከመጡት ታላላቅ ሰዎች መካከል ጀስቲስ ሄር፣ ሚስቱና ልጁ ባርባራ ሄር ነበሩ። በእነዚያ ጭራቸው መሬት በሚነካ አካላተ ሙሉና ጸጉረ ለስላሳ ፈረሶች ይሳብ የነበረው ጥንታዊው ሰረገላ የሚንቀሳቀሰው እንደ ዛሬው በመሳሰሉ አጋጣሚዎችና ከፍተኛ የበዓል ቀኖች ብቻ ነበር። እንግዶቹ ኢስትሊን በደረሱበት ሰዓት ሳቤላ ከመልበሻ ክፍሏ ሆና ጆይስ ከእሷ ጋር ስለምትጠቃልልበት መንገድ ትነጋገር ነበር። ጆይስም የደንገ ጦርነቱን ሥራ ደህና እየተለማመደችው ስለነበርና ሚስ ካርላይልም ያለምንም ቅሬታ እንደምትፈቅድላት ስለምታውቅ ወይዘሮ ሳቤላ ከፈቀደች ደስ እያላት ከእሷ ጋር ለመሆን እንደምትፈልግ ስትነግራት ነበር። በዚህ መሃል በር ተንኳኳ። ጆይስ በሩን ስትከፍተው አንዲት የዌስትሊን ተወላጅ የሆነች አዲስ የተቀጠረች ሠራተኛውን አገኘቻት። ሳቤላ ሁለቱ ሴቶች የሚባባሉትን ትሰማ ነበር። እሜት ያሉ አለው። እንግዶች መጥተዋል፣ ፒተር ንገሪ ብሎኝ ነው። እነማን መሰሉሽ? ሚስተር ጀስቲስ ሄር ከነ ቤተሰባቸው። እሷም አብራለች። መቼም ያለባበሷን ነገር አታንሽው። የራስ መሸፈኛዋ በውስጡ ሰማያዊ ጥሩምባ ቅርጽ አበቦች አሉት። በስተ ውጪ መጥረጊያ የሚያክል ነጭ ላባ ሰክታበታለች። ከሰረገላ ስትወርድ ልብ ብያየኋት። ማናት እሷ? አለች ጆይስ ፊቷን ኮስተር አድርጋ። ሚስ ባርባራ ናታ። እስኪ ተመልከች። አሁን እሷም ልጠይቅ ብላ መምጣቷ ምን ይባላል? ይልቅ ሜቴን መርዝ እንዳታጠጣቸው ቢጠነቀቁ ይሻላል። ጆይስ ሠራተኛይቱን በዚያው ሸኝታ በሩን ዘጋችና ወደ እመቤቷ ተመለሰች። በሹክታ የተመላለሱትን ነገር ሳቤላ መስማቷን አላወቀችም። ሱዛን ናት። እንግዶች መምጣታቸውን ልትናገር ነው የመጣቸው። ሚስተር ጀስቲስ ሄር፣ ሚስስ ሄር እና ሚስ ባርባራ ከሳሎን ገብተው ተቀምጠዋል ትላለች። ሳቤላ ሱዛን ስለተናገረችው ምስጢራዊ ነገር እያሰበች እንግዶች ወዳረፉበት ክፍል ወረደች። ዳኛው አዲስ ሰው ሠራሽ ጸጉር ያጠለቀ ጉረኛና የተናገረውን ቃል የማያጥፍ ችክ ያለ ሰው ይመስላል። ሚስስ ሄር ልስልስ ግርጥት ያለች ወይዘሮ ስትሆን ባርባራ ደግሞ የምታምር ቆንጆ ናት። ሳቤላ ስትገባ እንዳየቻቸው ያሳደሩባት ስሜት ይህን ይመስል ነበር። ብዙ ሲጫወቱ ቆዩ። ሳቤላ ያችን መከረኛና ረቂቅ ወይዘሮ ሚስስ ሄርን ስታያት በጣም ወደደቻት። ሚስ ካርላይል ስትገባ እንግዶቹ ለመሄድ ተነሱ። ሚስ ካርላይል ግን ለባርባራ የምታሳያት ነገር ስለነበራት እንዲቆዩ ብትሞክርም ዳኛው በ11 ሰዓት ከቤቱ እንግዳ ስለጠራና አሁን ግማሽ ሰዓት ብቻ ስለቀረው ባርባራ ብትፈልግ ልትቆይ መቻሏን ነግሮ ከሚስቱ ጋር ተያይዘው ሄዱ። ባርባራ ፊቷ ደም መሰለ። ሆኖም ሚስ ኮርኔሊያ ካርላይል ያቀረበችላትን ጥያቄ ተቀበለችና ቀረች። የራት ሰዓት ደረሰ። ሳቤላ የራት ልብስ ለመልበስ ከፎቅ ወደሚገኘው ክፍሏ ወጣች። ጆይስ እዛው ስትጠብቃት አገኘቻት። ወዲያው ከእሷ ጋር ስለምትሆንበት ጉዳይ መነጋገር ጀመሩ። እሜቴ ባለች ጆይስ፣ ሚስ ካርላይልን አነጋግሬያቸዋለሁ። ወደ እርስዎ ብዘዋወር ፈቃደኛ ናቸው። ነገር ግን በታሪኬ አንድ ደስ የማይል ነገር ስላለበት አስቀድሜ መግለጽ እንዳለብኝም ነግረውኛል። እኔም ራሴ አስቤበት ነበር። ሚስ ካርላይል ጠባያቸው ደስ አይልም፣ ግን እውነተኛና ቀጥተኛ ሰው ናቸው።
ምንድነው ደስ የማይለው ታሪክሽ? አለች ሳቢላ። አባቴ ሚስተር ካርላይል አባት ጸሐፊ ነበር። እናቴ በስምንት ዓመቴ ሞተችና አባቴ የሚስተር ኬን ዋርሳ የምትሆን ሴት አግብቶ አፌ የምትባለዋን እህቴን ወለደችለት። እሷም አፊ ገና የዓመት ልጅ ሳለች ሞተች። ሕፃኗንም የእናቷ አክስት ልታሳድጋት ወሰደቻት። እኔ ግን ከአባቴ ጋር ሆኜ በልጅነቴ ትምህርት ቤት እመላለስ ነበር። ካደግኩ በኋላ ባርኔጣ ሥራና ልብስ ስፌት ተማርኩ። አባቴ ራሱ የሆነ ቤት ከጫካው ዳር ነበረው። የቤት ሥራ የምትረዳን የቀን ሠራተኛ ነበረችን። እሷም በየቀኑ ከእኛ ጋር የምትቆየው ለጥቂት ሰዓት ብቻ ነበር። አባቴን እንዳይከፋው እየተንከባከብኩ ጊዜ ሲኖረኝ ብቻ ከአንዳንዱ ይዛዝርት ቤት እየሄድኩ ሠራ ነበር። በዚህ ዓይነት ብዙ ዓመት ከኖርም በኋላ አፊ ተመልሳ መጣችና ከእኛ ጋር ተቀመጠች። አክስቲቱ ሞተች። ገንዘቧም አብሮ ሞተና ምንም እንኳን አፊን በደንብ ብታሳድጋትም ስትሞት አንድም ነገር ልትተውላት አልቻለችም። እኛም አፊን ፈራናት። አለባበሷና ልዩ ፍላጎቷ ሰማይ ነበር። ደስተኛ፣ መልከኛና የተቅበጠበጠች ነበረች። ከዌስትሊን የሕዝብ ንባብ ቤት እየተዋሰች የምታመጣቸውን መጻሕፍት ከማንበብ በቀር አንድም ነገር አትሠራም ነበር። አባቴ ደግሞ ይህን ጠባይዋን አልወደደውም። እኛ ለራሳችን ለፍቶ አዳሪዎች ስንሆን፣ እሷ ደግሞ አክስቷ ቤት እንደለመደችው ትዘባነንብን ጀመረች። እንዲህ ስትል ከሪቻርድ ሄር ጋር ተዋወቀች። ወይዘሮ ሳቤላ ቶሎ ቀና ብላ አየቻት። የሚስተር ጀስቲስ ሄር ብቸኛ ወንድ ልጅና የሚስ ባርባራ ወንድም ነው። አፊ ፊት ስትሰጠው ጊዜ ፍቅር ያዘው። ከዚያም ቀስ በቀስ ሌሎችን መሳብ ጀመረች። አባታችን በሥራ ምክንያት ከቤት በማይኖርበት ጊዜ ከአጫፋሪዎቹ የፈለገችውን እየያዘች ከቤት ታመሻለች። ከብዙ ወዳጆቹ አንዱና ዋናው ሪቻርድ ሄር ነበር። ሌላ ደግሞ ራቅ ካለ ቦታ በፈረስ እየመጣ የሚጠይቃት አንድ ወዳጅ ነበራት። እሱ ግን እስከዚህም የነበረ አይመስለኝም። ከሚስተር ሪቻርድ ሄር ጋር የነበራት ግንኙነት ግን አባቴን እስከ ገደለበት ድረስ ቀጠለ። ማን? አለች ሳቤላ ደንገጥ ብላ። ሪቻርድ ሄር ነው አሜቴ። አባቴ እነዚህ የትልቅ ሰዎች ልጆች ድሃ ሴት ልጆችን የሚከታተሏቸው ለጋብቻ እያሰቧቸው እንዳልነበር ያውቅ ነበር። በእርግጥ በሚስተር ሪቻርድ ቀና አመለካከት ባይኖረውና በአፊ ጉዳት ያደርሳል ብሎ ቢጠረጥረው ኖሮ ጠበቅ ያለ ገደብ ይፈጥር ነበር። አንድ ቀን ዌስትሊን ላይ ሰዎች የእሷን ስም ከሪቻርድ ጋር አዳብለው በክፉ ሲያነሱት ሰማ። ማታ ሲመጣ እኔ ባለሁበት ከሪቻርድ ጋር ያላት ግንኙነት እንዳይቀጥል እሷን ፊት እንዳትሰጠው ለአፊ ነገራት። ይገርመዋታል። በበነጋው ማታ ሪቻርድ ሄር አባቴን በጥይት ገደለው አለቻት። አቤት እንዴት ያሳዝናል ልጄ፣ አለች ሳቤላ መልሳ። ታዲያ ይሄ ነገር ሆነ ተብሎ የተፈጸመ ይሆን ወይም ካለመጠንቀቅ ጠመንጃው ጋር ሲታገል ይባርቅበት አይታወቅም። ሕዝቡ ግን በማን አለብኝነት የተፈጸመ የግፍ ግድያ ነው ብሎ ነበር የሚያስበው። በዚያ ዘመን እኔ ከሚስተር ጀስቲስ ሄር ቤት ነበር የምሠራው። ያን ዕለት ማታ ከሥራዬ ውዬ ስመጣ የደረሰብንን ሁኔታ ምንጊዜም አልረሳውም። አባቴ ከወለሉ ተዘርሯል። ሕይወቱ አልፋለች። ቤቱ በሕዝብ ግጥም ብሎ ሞልቷል። አፌ ነገሩን ምንነት በደንብ ማስረዳት አልቻለችም። በድርጊቱ ጊዜ እሷም ወደ ዱሮ ሄዳ ስለነበር ያየችውና የሰማችው ነገር አልነበረም። ብቻ ወደ ቤት ተመልሳ ስትመጣ አባቷ ወድቆ ሚስተር ሎክስሌ በላዩ ላይ አጎንብሶ አገኘችው። እሱ ለአፊ እንደነገራት ተኩሱ ሰምቶ ሲመጣ ሪቻርድ ሄር ጠመንጃውን ወርውሮ ከቤት ወጥቶ ሲሸሽ ጫማው ደም ነክቶ እንደነበር አይቶታል። ወይ ጉድ! እና ሪቻርድ ሄር ምን ሆነ? ጠየቀች ሳቤላ። አመለጠ፣ አለች ጆይስ ስትመልስ። የዚያኑ ሌሊት ወጥቶ እንደጠፋ እስከ ዛሬት እንደገባ የሚያውቅ የለም። በነፍሰ ገዳይነትም ተፈርዶበታል። የገዛ አባቱም ያገኙት እንደሆነ ወዲያውኑ ለፍርድ እንደሚያቀርቡት ተናግረዋል። በዚህ የተከበረ ከባድ ቤት የደረሰው መከራ በጣም የሚያሳዝን ነው። ከዚህ የተነሳ ሚስስ ሄር የልጃቸው ነገር ቀስ በቀስ ወደ ሕይወታቸው ፍጻሜ እያቀረባቸው ነው። አፊ አልሻት? ምን ማለት ነው ጆይስ? የክርስትና ስሙ አፍሮዳይት ነበርና እኔና አባቴ አፊ ብለን ነበር የምንጠራት። ከሁሉ የሚያሳዝነው ሥራዋ ግን ምርመራው እንዳበቃ ሪቻርድ ሄርን ተከትላ መጥፋቷ ነበር። በእውነት እልዎታለሁ ሜቴ፣ አለች ጆይስ። አሳዛኙ ትዝታ ያቀላው ፊቷንና
በእንባይ ራሷ ሽፋሽፍቷን እመቤቷ እንዳታይባት ዞር ብላ ይኸው አሁን ሁለቱም በዚህ ታዩ በዚያ ተሰሙ አይባሉም። አሜሪካ ይግቡ አውስትራሊያ የሚያውቅ የለም። በአባቴ ሞት ድንጋጤና በእህቴ አሳፋሪ ድርጊት ለብዙ ጊዜ ታመምኩ። ከዚያ ሚስ ካርላይል ከቤታቸው አስገብተው ከነገረዶቻቸው አስታሙ አዳኑኝ። ሚስ ካርላይል አፋቸው ሰውን ያስቀይማል። ራሳቸውን ከማንም አብልጠው ይመለከታሉ እንጂ ልባቸው ሩሩ ነው። ከዚያ በሽታ በኋላ የገረዶቹ የበላይ ሆኜ ከእሳቸው ጋር ተቀመጥኩ። ወይ ጉድ! ይሄ ከተፈጸመ ስንት ዓመት ሆነው? የሚመጣው መስከረም 4 ዓመት ይሆነዋል እሜቴ። የአባቴ ቤትም ግድያ የተፈጸመበት ነው እየተባለ ከዚያን ጊዜ ጀምሮ ደፍሮ የሚገባበት ጠፍቶ ባዶውን ቀርቷል። እንዳልሸጠው ደግሞ አፊም ይህንን ያህል መብት ስላላት አልቻልኩም። አንዳንድ ጊዜ እየሄድኩ በሮቹንና መስኮቶቹን ከፍቼ አናፍሰዋለሁ። ይኸውሎ፣ እኔ እርስዎን እንዳገለግል ከመምረጦ በፊት ልገልጽልዎ የፈለግኩት ታሪክ ይሄ ነው። ብዙ ይዛዝርት እህቷ በአሳፋሪ ሁኔታ ላይ የምትገኝ ሴትን መቅጠር ደስ አይላቸውም። ሳቤላ ልዩነቱ አልታያትም። ከወንበሯ እንደተቀመጠች ወደ ኋላዋ ደገፍ ብላ ታስብ ጀመር። ጆይስ፣ ቅድም አንቺና ሱዛን ከመዝጊያው ተጠግታችሁ ስትንሾካሾኩ የሰማችሁ ምን ነበር? አለች ወይዘሮ ሳቤላ በድንገት። ሚስ ሄር ለእኔ አንድ ጣባ መርዝ እንደምትሰጠኝ ስትነጋገሩ ነበር። እንደዚያ ጮኻ ማንሾካሾኳን እንድትተው ለሱዛን ንገሪያት። ጆይስ ብትደነግጥም ሳቃለች። አረ ዝም ብሎ ፍሬ የሌለው ነገር ነው ሜቴ። ሰው ከሚስተር ካርላይል ጋር ፍቅር ይዟታል። በየጊዜው ይገናኛሉ፣ እንዲያውም ሁለቱ ይጋባሉ እያለ ያወራል። እኔ ግን የፈለጋትን ያህል ብትወዳቸውም የምትመቻቸው አይነት አትመስለኝም። ሳቤላ ፊቷ ልውጥ ውጥ አለ። የቅናት ስሜት ከልቧ ገባ። ምንጊዜም ቢሆን ባሏ ከሌላ ሴት ጋር መጋጠሙን የምትወድ አንዲትም ሴት የለችም። ምንም ቢሆን ጥርጣሬ ማሳደሩ አይቀርም። ሳቤላ እጅጌውና ግርጌው በነጭ ዳንቴል የተዘመዘመ በጣም ውድና የሚያምር ጥቁር ዳንቴል ሥራ ቀሚስ ለብሳ ወረደችና ወደ እንግዶቹ ክፍል ገባች። ከመጠን በላይ አምሮባት ነበር። ባርባራ ውበቷን፣ ልብሷን፣ የእርል ልጅነቷን የሚያሳይ ለስላሳውንና ቆንጆ መሐረቧን አይታ ቅናት ተሰማትና ፊቷን አዞረችባት። እሷን በበኩሏ ቀላል ሰማያዊ ልብስ ለብሳ ሚስተር ካርላይል የሰጣትን የአንገት ሐብል አድርጋ ጥሩውን አጊጣና አምራ ነበር። ሁለቱም በመስኮት ቆመው ወደ ውጭ ሲመለከቱ ሚስተር ካርላይልን ሲመጣ እዩት። እሱም አያቸውና በአንገቱ ሰላም አላቸው። ሳቤላ የባርባራ ጉንጮ ወደ ቀይነት ሲለወጥ አየችው። ባርባራ እንደምን ነሽ? ልታይን መጣሽ? ከጠፋሽ እኮ ብዙ ጊዜ ሆነሽ። ፍቅሬ አንቺስ ደህና ነሽ? አለ ወደ ሳቤላ ዞር ብሎ በለሆሳስ። ከሰው ፊት ያደርገዋል ብላ ባትጠብቀውም ሁልጊዜ ከሰላምታ ጋር ያስለመዳት መሳሙ ስለቀረባት ቅሬታ ተሰማት። ራት ተበላ። ኮርኔሊያ ባርባራን ይዛት ወጣችና ጎመኑን፣ ሰላጣውን፣ ዱባውን፣ አስፓራጎሱን ያስተከለችባቸውን መደቦች ታሳያት ጀመር። ባርባራ ግን ግድም ቢ የማይባል ሆኖባት እንጂ ኮርኔሊያን ተከትላ ከመውጣት ምንም እንኳን የሌላ ባል ቢሆንም ከፊቱ ባትለይ ነበር የምትፈልገው። ሳቤላ ከቤት ውስጥ ቀረች። ለመሆኑ እንዴት ሆና አገኘሻት? አለች ባርባራ ኮርኔሊያን ስለ ሳቤላ ስትጠይቃት። እንደ ፈራዋት አይደለችም። ኩራት፣ መመጻደቅ፣ የጌታ ልጅነቷን ለማሳየት መሞከር የመሳሰሉት ጠባዮች የሉባትም። አርኪባልድ ቢለያት አትወድም። ድመት አይጥን እንደምትጠብቅ ወደ ቤት ሲመለስ ትጠብቀዋለች። እሱ ከሌለ ሰዓቱ ፈቀቅ አይልላትም። ሁሉ ነገር ያስጠላታል። ጊዜዋን ምን እየሰራች ታሳልፈዋለች? ምንም ነገር ባለመስራት፣ አለች ኮርኔሊያ ነጠቅ አድርጋ። ትንሽ ትዘምራለች፣ ፒያኖ ትመታለች፣ ጥቂት ታነባለች፣ እንግዶች ሲመጡ ትቀበላለች። እንዲህ ስትልፈሰፈስ ቀኑ ይመሻል። ከቁርስ በኋላ ደግሞ አርኪባልድን ስታሽበለብለው፣ ስታወዳድሰው የሥራ ሰዓቱን ታሳልፍበታለች። ይሄም አይበቃትም። እስከ አጥሩ በር ስትሸኘው ከወጣ በኋላ ከቢሮው ቶሎ ለመድረስ እጥፍ ጊዜ እንዲወስድበት ታደርገዋለች። ዝናብ እንደ መዓት እየወረደ እንኳን አትቀርም። ልብሷን ዝናቡ ቢያበሰብሰውም ግድ የላትም፣ ስትነግሪያትም አትሰማም። ማታ ደግሞ ሄዳ ከመንገድ ትቀበለዋለች። ዛሬም እናንተ ባትኖሩ ኖሮ ትሄድ ነበር።
እሱም የሥራውን ነገር የሚያስበው ከሷ በኋላ ሆኗል። ይሄ መቼም በሁሉም ዘንድ ያለ ነገር መሰለኝ፣ አለች ባርባራ። እኔ ደግሞ መነኋለል ይመስለኛል፣ አለች ሚስ ካርላይል። ይገርምሻል እኮ በተለይማ ማታ እኔ ይህን ያህልም ከጨዋታቸው አልገባም። ክንድ ለክንድ ተያይዘው ግቢውን ይዞራሉ፣ ወይም ፒያኖ እየመታች ትዘምራለች። ቀልጦ ወደ ገንዘብ ከተለወጠው ከማንኛውም ወርቅ ከተባለ ሁሉ አብልጦ ያያታል። ትላንት ያየሁትን ልንገርሽ። ሰው ጥየቃ ብለው በሰረገላ ተሳፍረው ሄዱልሽና እልም ብለው ጠፍተው ለራት ሲያስጠብቁኝ ያመሹ። አርኪባልድ እንግዲህ እየሰነበት የሚነሳበት ራስ ምታት ተቀሰቀሰበትና ራት ከበላም በኋላ ከሚቀጥለው ክፍል ሄዶ ሶፋ ላይ ተጋደመ። ከዚያ አንድ ሲኒ ሻይ ይዛለት ሄደች። አስቀድታ ከጠረጴዛ ላይ የተወችው የራሷ ሻይ ውሃ ሆኖ እስኪበርድ ድረስ ገብታ ቀረች። የሻዩን መብረድ ልነግራት በሩን ገፋ ባደርገው የእመቤቲቱ ነጭ መሐረብ ባዶ ኮሎኝ ተነክሮ ግንባሩ ላይ ተደርጓል። እሷ ደግሞ ከፊቱ ተንበርክካ አይን አይኑን ታየዋለች። እሱም በክንዱ ጥምጥም አድርጎ ይዟታል። እስኪ ባርባራ፣ አንቺ ስታስቢው ከወንድ ጋር እንደዚህ መቃበጥ ምን ያስፈልግ ነበር? አየሽ፣ ፊት ሳያገባ ግን ራስ ምታቱ ሲነሳበት ጨው ምናምኑን አደባልቄ አፍልቼ ሰጠውና ቶሎ እንዲተኛ ሳደርገው በእንቅልፍ ያልፍለት ነበር። ባርባራ ምንም መልስ ሳትሰጣት ፊቷን ከሚስ ካርላይል መልስ አደረገች። ከዚያ ወደ አትክልተኛው መጡና ሚስ ካርላይል ስለ አትክልቱ አያያዝና አተካከል ልዩ ልዩ ትእዛዝ ሰጠችው። ከዚያ ወደ አትክልተኛው መጡና ሚስ ካርላይል ስለ አትክልቱ አያያዝና አተካከል ልዩ ልዩ ትእዛዝ ሰጠችው። እሱ ደግሞ ከሚስተር ካርላይል የተሰጠውን ትእዛዝ እሷ እንደምትለው እንዳልሆነ ሲያስረዳ ረዥም ንትርክ ሆነ። ባርባራ ስልችት ሲላት ወደ ቤት ገባች። ሳቤላና ሚስተር ካርላይል ከፒያኖ ክፍል ነበሩ። ባርባራ ያንን ጥሩ ድምፅ ለመስማት እድል አጋጠማት። ባርባራ ሚስ ካርላይል አደረግሁ ብላ የነገረቻትን ይዛ በሩን ከፈት አድርጋ ወደ ውስጥ ተመለከተች። ሰዓቱ መሽቶ ድንግዝግዝ ብሎ ለአይን መያዝ ጀምሮ ነበር። ቢሆንም ሳቤላ ከፒያኖ ተቀምጣ ሚስተር ካርላይል ከበስተኋላዋ ቆሞ ታያት ነበር። የቦሄሚያ ቆንጆ ከሚለው የኦፔራ ዘፈኖች አንዱን ሌሎች ከንፈሮች የሚለውን ስትጫወትለት ነበር። ይህን ዘፈን ለምን ይህን ያህል ወደድከው አርኪባልድ? አለችው ስትጨርስ። ኧረ እንጃ፣ ከአንቺ እስክሰማው ድረስ እኮ ይህን ያህል አልወደውም ነበር። ሰዎቹ ገብተው ይሆን? ወደ ሳሎን ብንሄድ አይሻልም? መጀመሪያ ይህን ብቻ አንድ ጊዜ ተጫውችልኝ። የሚሰማኝን ሁሉ ብነግርሽ ዝርዝሩ ይቅር፣ ምን ያደርጋል ከንቱ ነው ነገሩ የሚለውን የጀርመንኛ ትርጉም ተጫውችልኝ እስኪ። ሙዚቃው በጣም ደስ ይላል። እውነትህን ነው። የሙዚቃ ፍቅርህ ልክ የአባባ አይነት መሆኑን ታውቃለህ አርኪባልድ። ለስላሳ የትካሴ ዘፈኖችን ይወድ ነበር። አንተም ያው ነህ፣ እኔም ደስ ይለኛል፣ አለችና ልብን በሚሰውር ዜማና ምት አንቆረቆረችለት። ያውላ አርኪባልድ፣ ቢያንስ 10 ዘፈኖችን ተጫወትኩልህ፣ አለችውና ራሷን የኋሊት ከሱ ላይ አስደግፋ አንጋጣ አይን አይኑን እያየች ለዚህ ሁሉ መክፈል አለብህ አለችው። ያንን የሚወደውን ፊት ያዘና ደህን አድርጎ ሳማት። ባርባራ ወደ መስኮቱ ዞር ብላ ግንባሯን ከመስኮቱ አስጠግታ ስትመለከት ቀስ ብላ ቃሰተች። ሳቤላ ከባሏ ጋር ክንድ ለክንድ ተያይዛ ወደ ተከታዩ ክፍል ስትገባ ባርባራን አገኟት። ብቻሽን ነሽ እንደሚስሄር በእውነት ይቅርታ አድርጊልኝ። እኔ እኮ ከሚስ ካርላይል ጋር ያለሽ መሰለኝ፣ አለቻት ሳቤላ። ኮርኔሊያስ፣ ባርባራ፣ አላት ሚስተር ካርላይል። ገና መግባቴ ነው፣ እሷም እየተከተለችኝ መሰለኝ። እውነትም ደርሳ ኖሮ ወዲያው ድምጿን በቁጣ ከፍ አድርጋ ነገር ጀመረች። አርኪባልድ፣ ስለ አበባው መደብ ለብሌር ምንድን ነው የነገርከው? አራቱ ማዕዘን እኩል እንዲሆን ተነጋግረን ነበር። ለምን ሞላል አድርገው አልከው? ሳቤላ ሞለል ያለ ቅርጽ ቢኖረው ደስ ይላታል። የለም፣ አራቱም ጎኑ እኩል ሲሆን ነው የሚሻለው፣ አለች ኮርኔሊያ። ተይው ዝም በይ ኮርኔሊያ፣ ብሌር በሰጠው ትዕዛዝ መሠረት ይሠራዋል። ብሌር ብሎ ነገር እሱስ መቼ ይረባና፣ ቢነግሩት የማይሰማ ችኮ ነው። ኮርኔሊያ፣ በእውነት ለእኔ ደግሞ ጥሩ ሠራተኛ ነው የሚመስለኝ። አንተማ የሰው ጥፋት አይታይህ፣
ምንም የማይገባህ መና ነህ እኮ። ሚስተር ካርላይል የህቱን ጠባይ ከልጅነት እስከ ዕውቀት የሚያውቀው ስለሆነ ምንም ቅር ሳይለው ሳቅ ብሎ ዝም አለ። ሳቤላ ግን ከባሏ ጋር የነበራት ግንኙነት እያደር እየጠነከረ ስለሄደ ኮርኔሊያ በሚስተር ካርላይል ላይ ተሰነዝረው የነበረውን ዘለፋ ከልቧ ትጠላው ነበር። ደግነቱ የማንም ሰው አስተሳሰብ እንዳንቺ አይደለም አላት፣ ወደ ሳቤላና ወደ ባርባራ እየተመለከተ። ሁሉም የሻዩን ጠረጴዛ ከበው እንደ ተቀመጡ ነበር። ጊዜው መሸ። 4 ሰዓት ተደወለ። ባርባራ ከወንበሯ ብድግ አለችና፣ አቤት። እኔ እኮ እንደዚህ የመሸ አልመሰለኝም። አሁንስ ሰዎቼም ፍለጋ ሳይመጡ አልቀሩም አለች። እስኪ ልጠይቅ አለች ሳቤላ። ሚስተር ካርላይል መጥሪያውን ደወለ። ማንም እንዳልመጣላት ተረዱ። እንግዲህ ፒተርን እንዲሸኘኝ ማስቸገሬ ነው። እማማ ስለ ደከማት ተኝታ ይሆናል። አባባም ረስቶኝ ነው። ቤቱ ከተዘጋብኝ ደግሞ እቸገራለሁ አለች ባርባራ እየተፍነቀነቀች። ከዚያ በፊት አንድ ቀን ማታ ዘግተውብሽ እንደነበረው አላት ሚስተር ካርላይል። አንድ ቀን ማታ ከዚያ ካልታደለው ወንድሟ ጋር ከግቢያቸው አጸድሳለች አባቱ አልፎ ገብቶ ቤቱን ሊቆልፍ ሲል የደረሰችበትን ጊዜ ማስታወሱ ነበር። ወሬውን የነገረችው እሷ ነበረች። አሁን ግን ትዝታው እንደ ውጋት ተሰማት። ፊቷም ልውጥ ሲል ታየ። ተው አርኪባልድ፣ ተው እሱን አታንሳው አለችው። ሳቤላ ደግሞ ምን ነገር ቢሆን ነው አታንሳው የምትለው ብላ ሐሳብ ያዛት። ፒተር ሊሸኘኝ ይችላል አለች ባርባራ ንግግሯን በመቀጠል። አሁን መሽቷልና እኔ ባደርስሽ ይሻላል አላት ሚስተር ካርላይል። ባርባራ ይህንን ስትሰማ ልቧ በጣም ይመታ ጀመር። ልብሷን ስትደርብ ሳቤላንና ኮርኔሊያን ደህና ደሩ ስትል ከዚያም ወጥታ ስትሄድና ክንዱን ስትይዘው ሁሉ ልቧ ይመታ ነበር። አሁን እሱ የሌላ ባል ከመሆኑ በቀር ሲቀዋና ስሜቷ ሁሉ ከበፊቱ አልተለወጠም። የጨረቃ ብርሃን አልነበረም። ነገር ግን በበጋው ጥሩ ሰማይ የደመቀ ደስ የሚል ሞቃት የሰኔ ምሽት ነበር። ባርባራና ሚስተር ካርላይል በመናፈሻው አልፈው ወርደው መንገዱን ተሻግረው ከአጥሩ መውጫ ደረጃ ደርሰው በዳኛው ሄርቤት ጀርባ በኩል ከሚወስደው መንገድ መገንጠያ ሲደርሱ ባርባራ ቆማለች። በእርሻው በኩል ብንሄድ ይሻላል ባርባራ፣ ሳሩ እርጥበት አለው። ይሄኛው መንገድ ረዥም ነው። ግን ከመንገዱ አቧራ እንድናለን። ጥሩ፣ አንቺ ከመረጥሽው። እሺ፣ የ3 ደቂቃ እንኳን ልዩነት አይኖረውም። አሁን እኮ ወደ እሷ ለመመለስ ቸኩሎ ነው። እኔ ዘልዬ ላንቀው ነው፣ አለበለዚያ ልቤ መፍሰሱ ነው አለች በሐሳቧ። ሚስተር ካርላይል የበሩን ደረጃ አልፎ ባርባራንም ደግፎ አሳለፋትና እንደገና ክንዱን ሰጣት። ከዚህ ቀደምም እንዲሁ የሸኛት ጊዜ ዣንጥሏን ተቀብሏት እንደነበረው ሁሉ አሁንም ተቀብሎ ይዞላት ነበር። ዛሬ ግን ከቅጠሉና ከሳሩ ጋር አላማታውም። የዚያን ጊዜ ሽኝታ ጉዞ ትዝታ ከነ ቃላቱ ከነ መደለያ ተስፋዎቹ ከመራራ ፍጻሜው ጋር መጥቶ ድቅና አለባት። ሚስተር ካርላይል ካገባበት ጊዜ ጀምሮ ፍቅርና ቅናት ሁልጊዜ የሚያኝኳት መቆሚያ የሌለው የልብ ስር ውጋት፣ እሱን ለማግባት የነበራት እምነትና ተስፋ ከንቱ ሆኖ መቅረትና በዚህም ምክንያት የተሰማት አፍረት ሁሉ በአንድነት ተደራርበው ብጥብጥ አደረጓት። የዚያን ቀን ለሚስቱ ሲገልጽላት የነበረው የፍቅር ጭውውትና የነበራቸውንም ደስታ አብራ በማምሸት በዓይኗ ስለተመለከተች ልቧን ሰወራት። ሕይወቷን ተወዳጅ ሊያደርግ ከሚችል ነገር ሁሉ እንደ ተገለለች ሆና ተሰማት። የባርባራና የሚስተር ካርላይል ይህን ያህል መቀራረብ በእሷ ላይ ፍቅር ሲያሳድርባት፣ በእሱ በኩል ግን እንደ እህቱ እንጂ እንደ ፍቅረኛው አድርጎ አስቧት አያውቅም። እሷ በሐሳብ ማዕበል ስትንገላታና ስትበጠበጥ የዚያ ሁሉ ሁከቷ ምክንያት እሱ መሆኑን ሊገነዘብ ቀርቶ ችግር እንደነበረባት እንኳን አላወቀላትም። ስለዚህ እሷ ሲቃ ይዟት ተጨንቃና ተወጥራ እያለ ብሶቷን ባለመረዳት ያልተጨነቀችበትንና ያላሰበችበትን ርዕስ ጣልቃ በማስገባት አባትሽ ድርቆሹን መቼ ይከምሩታል ባርባራ ብሎ ጠየቃት። ዝም አለችው። ስሜቷን ለማዳፈን ከራሷ ጋር ትንቅንቅ ስትገጥም
ሚስተር ካርላይል መልሶ ጠየቃት። ባርባራ፣ አባትሽ ድርቆሹን መቼ እንደሚያስከምሩት ጠይቄሽ ነበር። አሁንም አልመለሰችለትም። መልሶ መናገር አቃታት። ጉሮሯ ተላወሰ። የአፏ ጡንቻዎች ተኮማተሩ። ሰውነቷ ተንሰፈሰፈ። ቀጠለችና ጩኻ መንሰቅሰቅ ጀመረች። ባርባራ፣ አመመሽ እንዴ? ምንድን ነው? ማላት ሚስተር ካርላይል። ፍቅር፣ ንዴት፣ በደልና ጭንቀት አንድነት ተደባልቀው ይፈሉባት ጀመር። ብርክ ያዛት። የምታደርገውን ማወቅ ተሳናት። ሚስተር ካርላይል በከፊል ተሸክሞ በከፊል እየሳበ ከአጥሩ መወጣጫ ሁለተኛው ደረጃ በክንዱ ደግፎ ይዞ አሳረፋት። በዚያ ጸጥ ባለ ሌሊት ሰዓት ረብሻ መፈጠሩ ለምን እንደሆነ የገረማቸው አንዲት አሮጊት ላምና ሁለት ጥጆች ወደ ሰዎቹ በመቅረብ ትክ ብለው ይመለከቷቸው ጀመር። ባርባራ ከስሜቷ ግፊት ጋር ባላት አቅም ተናነቀች። እንባዋ ተገታ። መብረክረኳና የአቅል መሳት ምልክቶቿ ለቀቅ አደረጓት። ደግፎ የያዛትን ክንዱን ወዲያ ገፍታ አጥሩ ላይ በጀርባዋ ተደግፋ ቆመች። ሚስተር ካርላይል ወደ ኩሬው ሮጦ ውሃ ለማምጣት ቃጣው። ነገር ግን ውሃ የሚያመጣበት ከባርኔጣው በቀር ምንም ነገር አልነበረውም። ተሻለሽ ባርባራ? ምን ነክቶሽ ነው? አላት። ምን ነክቶሽ ነው ብላ ጮኸችበት። እንዲህ ብላ ልትጠይቀኝ ትችላለህ? ነገሩ አልገባኝም። እኔ የበደልኩሽ ካለ በእውነቱ በጣም አዝናለሁ። እንዴታ! አይጠረጠርም፣ ታዝናለህ እንጂ። ለመሆኑ እኔ ነገ ካፈር ብገባ? አለችው መሬቱን በእግሯ እየደበደበች። አንተ ምን ቸገረ? እኔ ምንድን ነኝና? አንተ እንደሆንክ ሚስትህ አለችልህ። የእኔ መከራ የእኔ ስቃይ ለአንተ ምን ሆነና? ሰማህ አርኪባልድ ካርላይል፣ እኔ የአሁኑን ኑሮዬን ታግሼ ችየው ለመግፋት ከመድከም ሙቼ ብቀበር ይሻለኛል። ያለሁበት ጭንቅ ከምችለው በላይ ነው። ነገርሽ አልገባኝ ለመምሰል አልፈልግም አላት ብስጭት ብሎ። ግን ባርባራ፣ እኔ ለአንቺ ከማስብልሽና ከማከብርሽ የበለጠ እንድታስብ ያደረግኩት ነገር የሰጠውሽ ፍንጭ የለም። ምክንያት የሚሆነኝ ፍንጭ አልሰጠኸኝም። እንደ ጥላ እየተከተልከኝ ከቤታችን ስትመላለስ ይሄን አምጥተህ ስትሸልመኝ አለችው። ካቧን ጣል አድርጋ የወርቅ ጌጥ መያዣዋን እያሳየችው ከወንድም የበለጠ ስትቀርበኝ። አይ ባርባራ፣ ቁም ነገሩን አሁን ገና መጣሽው። እኔ ላንቺ ከወንድምነት በቀር ሌላ ነገር በሐሳቤ መጥቶብኝ አያውቅም አላት በተለመደው ቀጥተኛ አነጋገሩ። እንደ ወንድም ብቻ ሌላ ምንም ማለች ባርባራ፣ ድምጿ በስሜት እየናረ። ልትቆጣጠረው ቻለች አትመስልም። አንተ ስለ እኔ ስሜት ምን ቸገረ? የእኔን ፍቅር ለማግኘት ብለህ ለምን ትቸገራለህ? ባርባራ ረጋ በይ፣ እስኪ ትንሽ አስተውይ። በእርግጥ ላንቺ ንጹሕ የሆነ ጥልቅ ስሜትና አክብሮት አለኝ። እኔ ያላሰብኩት ስሜት ሊያድርብሽ የቻለውም ከዚህ የተነሳ ሊሆን ይችላል። ስለዚህ ለእኔ ሳይታወቀኝ በሐሳቤ የሌለ ስሜት ላንቺ እንዲታወቅሽ እንዲሰማሽ በማድረጌ በጣም አዝናለሁ። ጥቂት በረድ አለላት። እየለቀቃት ሄደ። ሁኔታዎችን አመዛዘነች። ፊቷን ወደ ሚስተር ካርላይል ቀና አድርጋ ተመለከተች። እሷ ከመካከላችን ባትገባ ኖሮ እኔን ተወደኝ ይኖሯል? እንጃ፣ እንዴት ማወቅ እችላለሁ? እኔ አንቺን እንደ እህቴ፣ እንደ ንጹሕ ባልንጀራ ነበር የማይሽ። ስለዚህ ግንኙነታችን ከዚህ ሌላ ምን ሊመስል ይችል እንደነበር ለማወቅ አልችልም። እኔ እኮ ለአንተ እንዳልታወቀ ሁሉ ለሌላውም ባይታወቀው ኖሮ በቻልኩት ነበር። አርኪባልድ፣ በእውነቱ በጣም አዝናለሁ። አሁንም ሁሉን ነገር እንደምትረሹ ተስፋ አደርጋለሁ። የዛሬ ማታው ንግግራችንም ከአእምሮሽ ይጥፋ። አሁንም ንጹሕ ባልንጀሮችና እህትና ወንድም እንደሆነ እንቀጥላለን። ደግሞ አንቺ የተሰማሽን ግልጽልጽ አድርገሽ በመናገርሽ በአንቺ ላይ ያለኝን ግምት ምንም አልቀነሰውም። በግርግሩ አጥር ዘሎ ለመሄድ ያሰበ ይመስል ሲንቀሳቀስ፣ ባርባራ ግን ንቅንቅ አላለችም። እንባዋም ዝም ብሎ ይወርድ ጀመር። በዚህ ጊዜ አንድ ነገር ሰሙ። አንቺ ነሽ ሚስ ባርባራ? ባርባራ በጥይት የተመታች ያህል ድርቅ አለች። ከአጥሩ በስተ ውስጥ የቤታቸው የገረዶች አለቃ የነበረችውን ዊልሰንን አዩአት። ሚስስ ሄር
ጃስፐርን ወደ ባርባራ ከላከችው በኋላ እሱ እስኪመለስ ድረስ መጠበቅ ስላልቻለች እንደገና እሷን ስለላከቻት መምጣቷን ነገረቻቸው። ከዚያ ቦታ ምን ያህል ቆይታ ምን ያህል ምስጢር እንደሰማች አይታወቅም። ሚስተር ካርላይል ለራሱ አለፈና ባርባራንም እጇን ይዞ አሳለፋት። ከዚህ በላይስ መሄድ አያስፈልግም፣ ይብቃ፣ ተመለስ አለችው ቀስ ብላ። የለም ከቤት አስገባሻለሁ ብሎ ክንዱን ሰጣትና ተያይዘው በጸጥታ ዘገሙ። ወደ ማር ቤት ከሚያስገባው ከአጸዱ ጀርባ ካለው በር ሲደርሱ ዊልሰን ቀድማቸው ገባች። ሚስተር ካርላይል ባርባራን እጆቿን ይዞ ደህና ደሪ ባርባራ አላት። ባርባራ ትንሽ አሰበች። ያ ሁሉ ስሜታዊ ንዴት በረደላት። የፈጸመችው ነገር ከእብደት የሚቆጠር አሳፋሪ መሆኑ ታወቃት። ሚስተር ካርላይልም ምን ያህል እንደተሰማት ገባው። ይህን ሁሉ ነገር ስናገረ እውነት አብጄ ነበር መሰለኝ እንጂ በደህና የነበርኩ አይመስለኝም። አንተ ግን እንዳልተፈጸመ እንዳልተነገረ አድርገህ ቁጠረው እሺ። ለዚህ ግድ የለሽም፣ ሐሳብ አይግባሽ። ለሚስትህ አትነግርብኝም አለችው እየተንተባተበች። እንዴ ባርባራ፣ አመሰግናለሁ፣ በደህና ደር። እሱ ግን እጁን ይዞ ዝም አለ። ሰማሽ ባርባራ፣ ፍቅርሽን ከኔ በበለጠ ለመቀበል የታደለ በቅርቡ እንደምታገኝ አምናለሁ። በጭራሽ አልቃጣውም። እኔ እኮ በቀላሉ አላፈቅርም፣ በቀላሉም አልረሳም። ከእንግዲህ እስከ ዕድሜ ልኬ ባርባራ ሄር እንደተባልኩ ኖራታለሁ እንጂ ባላግብቼ ሚስዝ ገሌ አልባልም። ሚስተር ካርላይል ስለ ደረሰው ሁኔታ እያሰበ ወደ ቤቱ ገሰገሰ። እሷ ባሰበችው መንገድ እሱ ሚስቱን በሚያፈቅራት አይነት አይሆን እንጂ ባርባራን ይወዳትና ያከብራት ነበር። ስለዚህ በባርባራ አነጋገር ሐዘን ተሰማው። ባርባራ ሄር ሆና ተወልዳ ስሟን ሳትለውጥ መሞት እንኳን ወጣት ሴቶች ሲበሳጩ የሚናገሩትና ወዲያው የሚረሱት ነገር ነው። ይልቁን ለልቧ ደስ የሚላትን ሰው አግኝታ እኔ እንድትረሳኝ እመኝላታለሁ አለ ለብቻው። አርኪባልድ ከመናፈሻው የመጨረሻውና ከሌሎቹ ሁሉ ለቤቱ ቅርብ ከሆነው ዛፍ ሲደርስ ብቻውን ሲያወጣ ሲያወርድ ከነበረው ሐሳብ ያቋረጠው ድምፅ ከዛፉ ስር ቆሞ ከነበረው ከጥቁሩ ቅርጽ ይወጣ ነበር። አንቺ ነሽ እንዴ ፍቅሬ? ልቀበለ እኮ ወጥቼ ነው። ግን በጣም አልቆየም መሰለኝ። ያውም እኮ ገረዲቱን ከመንገድ አግኝተናት ነበር። ግን ዝም ብዬ ቤት ድረስ ሄድኩ። ከጀስቲስ ሄር ቤተሰብ ጋር የቅርብ ግንኙነት አላችሁ? አዎ፣ ኮርኔሊያ እኮ ትዛመዳችኋለች። ባርባራ ቆንጆ ትመስልሃለች በጣም። ታዲያ እንደዚህ ቅርብ ግንኙነት ካለ ከእሷ ጋር ፍቅር ይዞ አያውቅም? ሚስተር ካርላይል ከባርባራ ጋር ሲነጋገሩት የነበረው ትዝ አለውና ሳቀ። ምን ምን አልሽኝ ሳቤላ? ከባርባራ ሄር ጋር ፍቅር ይዞ አያውቅም ወይ? ፍቅር? ምን ሐሳብ ነው በጭንቅላትሽ የገባው ሳቤላ? እኔ ከአንዲት ሴት በቀር ወድጄ አላውቅም። ያችንም ሴት ሚስት አድርጌያታለሁ። ሳቤላ ደራሲ ሚስስ ሄነሪ ውድ ተርጓሚ ኃይለ ሥላሴ መሐሪ ተራኪ ዮሐንስ የዝና ሲሳይ። ቻናሉን ሰብስክራይብ በማድረግ መጽሐፍትን በትረካ ያንብቡ።